አመሰግናለሁ ከግጥም በፊት መግቢያ ሐሳብ እነዚህን ፊደሎች ሳያቸው ትርጉም ይሰጠኛል አንደኛው ፊደል ብቻውን ትርጉም እንዳለው ብዙ ሳያቀም ወይም ደግሞ ኬርለስ ይሆናል ማለት ነው ሁለተኛው ፊደል አንድ ፊደል ሲጨምር ቃል ይሰጣል ቃል ልብ ይወጋል ወይም ደግሞ ፍቅር ይረጫል ማለት ነው ፊደል ያለ ትርጉም እንስጥ ቃል ከሆነ በኋላ ከተናገረ በኋላ ሁለት ሐሳብ አለው ማለት ነው ግጥም አንድ ሐሳቢ ወንዝ ነው እንዳዋሽ እንዳባይ ጅረት የሚያገዝፈው ገባር ጉልበት ሰጥቶ የሚያገማሽረው ጀማ አንገር በሽሎ በህብር የጠለፉት በህብር የቋጩት ቆቃ ከሰም ሚሌ ባንድ የወደሩት ባንድ የሸመኑት ሐሳቤ ወንዝ ነው ወንዝ ነው ሐሳቤ ልጥ ጅረት አይደለም ህብር ነው ጥበቤ ህብር ነው ሐሳቤ ከሰው አቅል ጠልቆ ከልብ የሚያጸድቀኝ ማተብ የሚያደርገኝ ጅግን ጅግን እንድል ቃልሹክ የሚለኝ ቅኔ የሚያቀብለኝ ሚስጥር የሚያሳየኝ ወንዝ ነው ሐሳቤ ሐሳቤ ወንዝ ነው የህብር ነው ወርቁ ጥብቅ ያለ መቀነቱ ጋርዮሽ ነው ትጥቁ ንጥል ቀለም የለው የጅረት ነው መልኩ ህብር ነው ቀለሙ የህብር ነው ልኩ ጀማ አንገር በሽሎ ገባር ነው ጉልበቱ ቆቃ በለስ ሚሌ ገባር ነው ጉልበቱ ልጥ ጅረት አይደለም ሐሳቤ ወንዝ ነው ጋርዮሽ ነው ሀፍቱ እንዳባይ እንዳዋሽ የሚገማሸረው ወንዝ ነው ሐሳቤ ሐሳቤ ሀገር ነው ሁለተኛው ግጥም ወፍራም ጸሎት ለዚህ ግጥም መነሻ የሆነኝ ሁሌም ስለ ቋንቋ ሲነሳ ባቢሎን ይነሳል የቋንቋ መደባለቅ ቦታ ማለት ነው ግን ባቢሎንን በዜሮ የሚያባዛው ባለ 50 አይነሳም ባቢሎን ላይ ቋንቋ ወደ 72 በጥፋታቸው ሲበተን ባለ 50 ደግሞ 72ቱንም ቋንቋ እንዲናገሩ ባንድ መንፈስ ተመረበት አለት ነው ስለዛ አሁን ላይ ስለ ቋንቋ ልዩነት ከመናወራ ጸሎት ይበጃል ወፍራም ጸሎት ስንኩል ሐሳብ ሲሻገት በትክሱ ሽቅብ ድህው ድህው ዙፋን ሊደርሱ በህብር ቋንቋ በህብር ሲነሱ ቀመርክባቸው ቀመር ደባለክባቸው ቋንቋ አቤቱ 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 የመጀመሪያ ጊዜ የመጨረሻ ጸሎቴን የምኞቴን ትብትብ ቋጠሮ የዘመን ሐሩ ናፍቆቴን አድምጠ አድምጠ ውስጥን ካራሰው አድምጠ አድምጠ ፍርድን ከማሰው የቃል አውታርህ ልመና የከበጠሰው የልዩነት ጀንበር ጠልቃ የአንድነት ፀሐይ እንድትወጣ ቁልቁል ግንቡን በጡባን ንጸን ፈጥነን ወደታችን ንውጣ አመሰግናለሁ